ከመጻሕፍት አምባ በዚህ ዝግጅት በተለያዩ ደራሲያን የተዘጋጁ የታተሙና ያልታተሙ መጻሕፍት በትረካ ይቀርባሉ። ከመጻሕፍት አምባ ዴርቶጋዳ ደራሲ የስማከ ወርቁ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም በፋር ኢስት ትሬዲንግ ሐላፊነቱ የተወሰነ የግል ማህበር የታተመን ዴርቶጋዳ አዘጋጅ ተክሌ ደስታም ክፍል 12 ባለፈው ሳምንት በተረካ ክፍለ ጊዜያችን ኢንጂነር ሻጊዝና ዶክተር ሚራጅ በደርባቸው ላይ ስላለው ንቅሳት ሲወያዩ ነበር። በመናፈሻው የንቅሳት ባለሙያውን ከሸኙ በኋላ በደርባቸው ላይ ያለው ንቅሳት ምስጢር አልተገለጠላቸውም። ዶክተር ሚራጅ በገዳም ሳለ ስላነበባቸውና ስለሰማቸው ታሪኮች ለሻጊዝ ቢነግረውም ሊዋጥለት አለመቻሉን ሰምተናል። የጤንነቱን ጉዳይ አንስተው ኢንጂነር ሻጊዝ እንደተሻለውና ከሁለት ወራት በኋላ በድጋሚ ቀዶ ጥገና እንደሚያደርግ ለዶክተር ሚራጅ ነግሮታል። ዶክተር ሚራጅ ሁለት ነገሮችን ለማከናወን ቆርጧል። የኢንጂነር ሻጊዝን ሕክምና መከታተልና ዘላቂ መፍትሄ ማግኘት እንዲሁም የንቅሳቱን ሚስጥር ማወቅ። ሲወያዩ ቆይተው ተነስተው ከመናፈሻው ሲሄዱ ጥቋቁር መነጽር ያደረጉ ሰዎች ተከታትለዋቸዋል። ዶክተር ሚራጅ የሚከታተሉትን ሰዎች ማንነት ለማወቅ እየሞከረ ነበር። አልቻለም። ወደ ሚኖርበት አፓርትመንት ሲገባም የሚከታተሉት አልተለዩትም ነበር። ከደቂቃዎች ቆይታ በኋላ መኪናው መፈንዳቱ ሰማ። በሆነው ደንግጦ ነበር። አድራሻ የሌለው ፖስታ ደርሶት ነበር። ዶክተር ጃንጊዳን ለማግኘት ሲደውል ስራ ከለቀቀ 2 ወራት እንደሆነው ተነገረው። የሚሆነው ምን እንደሆነ ግራ ገብቶታል። በደቂቃዎች ልዩነት የንቅሳቱ ባለሙያ በፈንጅ መገደሉና እሱም ከፈንጅ መትረፉን በዜና ሰማ። ለፖሊስ ለተፈጠረው ነገር ለማስረዳት ቃሉን ሰጥቶ ከተመለሰ በኋላ የተላከለትንም ባዶ ፖስታ ሚስጥር ግራ አጋብቶት ብቻውን ይያወራ ሳለ ጭምብል የለበሰ የደነት አባል መሳሪያ ደገነበት። ዶክተር ሚራጅ ደነገጠም። እርምጃ ሊወስድ ምላጩን ሊሰብሲል ከፊት ለፊቱ ባፍንጫው መደፋቱን ሰምተን ነበርም። ሜሮዳ ነበረች ከጀርባው የመታችው። የተፈጠረውን ነገር አንድ ባንድ ነገረችው። ኢንጂነር ሻጊዝን በእጃቸው ለማድረግ የሚጥሩትን ሁሉ የማሰጉር ሥራ እየተሰራ መሆኑን ነገረችው። የንቅሳት ባለሙያው የተገደለውን በዚህ ምክንያት መሆኑን አስረድታው ነበር። የኢትዮጵያም የደነ ሰዎች ኢንጂነር ሻጊዝ እንደሚፈልጉ ስታስረዳው ጮኸ። የሱንም መኪና ያፈነዳቸው እሷ መሆኗን ነግራው ነበር። ያቆም ነው። ዛሬስ ምን ይከተል ይሆን? ክፍል 12 አሁን ይቀጥላል። ከመኪናው ወጥተህ 8ኛ ፎቅ ላይ ሳይህ አፈነዳሁት። ሚሮዳ ይህን በማድረጓ ምናልባትም ከሲአይኤ የሚጠብቃት አደጋ እንዳለ ብታውቅም ሲሞት ስም ማለት አልቻለችም። ትወደዋለች። ወጥ ቤቷ ሚሮዳ መቼም አንቺ እኮ አስገራሚ ሰው ነሽ። ኢትዮጵያ ከጦር ሜዳ ጀምረሽ ህይወቴን እየታደግሽልኝ ነው። ይህን እየተነጋገሩ እቃውን እየሸከፉ ነበር። ሚሮዳ ከሁሉም በላይ መጽሐፍቶችን ጥዬ የትም ንቅንቅ አልልም። አይ የተወሰኑትን ብቻ ምረጥና እንሂድ። ሁሉንም ማግበስበስ እኮ የለም። አላደርገውም ሚሮዳ አላደርገውም። የምመርጠው መጽሐፍ የለኝም። ሁሉም መጽሐፍቶች ባለውለታዎች ናቸው። መጽሐፍቶች ስንት ረጃጅም ቀኖችንና ጀግጃጋ ሌሊቶችን አሳጥረውልኛል መሰለሽ? ብቸኝነቴን አጥበውልኛል። ሌላ መርሳት የሌለብህ ነገር አለ?
አለችው ባዝኑ ሁሉ ተቀለለው ከተከራየችው መኪና ውስጥ ከጫኑ በኋላ ጊታሬን ጊታሬን ወተጫነው ጊታሮችን አሁ ጊታሮችን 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 ደሞ ስንት ሆኖ ባለፈው ቀን አንድ ኢትዮጵያዊ ሽማግሌ ሰውዬ ሌላ ጊታር ሰጠኝ እኮ ኦ አልነገርኩሽም ለካ ሰውዬው ሁልጊዜ በፓስፒክ ኡካያኖስ ዳርቻ ጊታር ሲጫወት እየመጣ ያዳምጠኝ ነበር ይመለከተኝ ነበር ባለፈው ካንድ ሳምንት በፊት የጊታር ስጦታ በረከተልኝ አሁን ሲያበረክትልኝ ምንድን ነበር ያለኝ ራሱን ጠየቀ ምን አለ አው እንዴ ነው ያለኝ እስከ ህይወት ፍጻሜ ጊታሩን በማንም አታውስ ከጅ እንዳይወጣ አደራ ጊታሬን ተበቀው በህይወቴ ሁሉ እንደዚህ ያለ ስጦታ ለማንም ሰጥቼ አላውቅም በዚህ ጊታር ዜማ አንድ ቀን ወደ ጥልቁ ምስጢር ትገባበታለህ አው እንደዚህ ነው ያለኝ ሰውየውን ታውቃለህ አረኔ አላውቅም ግን ጊታሩን ሲሰጠኝ ስፈልግ ነበር በመጨረሻም አገኘው ብሎ ነበር የሰጠኝ ለምን ነበር የምትፈልገኝ ስለው ይሄን ጊታር ልሰጥህ ብሎኝ እኔም ጊታሩን በአድናቆት ስመለከት ቆይቼ ላመሰግነው ቀናስን ሰውየው የለም ወደ ግራም ወደ ቀኝ መመለከት የት እንደገባ አላውቅም ተሰወረብኝ እብድ መሆን አለበት ወይም ደግሞ የጊታር አፍቃሪ ራስታ ወይም ደግሞ ሾክ ያደረገው መሆን አለበት እንጃ ሰውየው ሽማግሌ ነገር ነው ብሏት ወደ አፓርታማው ተመልሶ ጊታሮቹን ይዞ መጣ በኒውዮርክ ከተማ ከተባበሩት መንግስታት ድርጅት አደባባይ ማዶ ገባ ብሎ ከሚገኘው መኖሪያ ቤቷ ከደረሱ ቆይተዋል የዶክተር ሚራጅን ቀዋች በቤቷ ውስጥ ቦታ ቦታ ሲሰጡ አድረው ውለዋል መጽሐፍቱም ከወለሉ እስከ ጣራው በደረሱ መደርደሪያዎች ታጭቀዋል ቤቷ ጸጥታ የሰፈነበትና ደበቅ ያለ በመሆኑ ለሚራጅ ሰላም ሰጥቶታል ገዳማዊ ሚራጅ ጸጥታ ነፍሱ ነው ዝምታም ሰላም ነው አሁን ስራውን ከጨረሱ በኋላ ሚራጅ ገላውን ለመለቃለቅ ከብቷል የሜሮዳ ቤት ብዙም የሴት ቤት አይመስልም በትርኪ ምርኪ የሴት እቃዎች የተሞላ አይደለም ደብዘዝ ያሉ ታምፕሎች ከወርቃማው ሶፋዎች ላይ ሲንጸባረቁ አይንን ይስባሉ ፍንጡው ያለ ደማቅ ብርሃን አይመቻትም እንደውም ጨለማ ነፍሷ ነው ሁሌም ከብርሃን ስትሸሽ ነው የኖረችው የስራዋ ልብሱ ጨለማ ነው ውስብስቡ ሲአይኤ ጨለማን አስለምዷታል ጨለማን ለብሳ በጨለማ ዳብሳ በጨለማ ጎርሳ ትኖራለች ሲአይኤ ሳይመለምላት በፊትም ስራዋ ዘለዓለም ጨለማ ሊሆን ነበር ሴትኛ ዳሪነት ጨለማ ዳሪነት ያ ብኩን የጨለማ ህይወቷ ወደ ሌላ የጨለማ ህይወት ከተታት በአዲስ አበባ ከተማ ሰዋራ ስፍራዎች ጨለማ ለብሳ ገለዋን ስትሸጥ ነበር እናቷ ከብዙ ዓመታት በፊት ሜሮዳ ይህን የስለላ ህይወት የጀመረችበትን ቅጽበት መቼም ረስተው አታውቅም እናቷ ሴትኛ ዳሪ ስለነበረች አባቷን አታውቅም ባላውቅ ይሻለኛል ትላለች እናቷ አረጁ ፊታቸውን ማዲያቱ ረሳቸው
ከማዲያቱ በተጨማሪ ቆዳቸው ተሸበሸበ። ምንም አይነት መከባባት የማይገድበው እርጅና ተጫናቸው። ደንበኞቻቸውን በሙሉ አጡ። ሚሮዳ የናፋን አስከፍና ጎምዛዛ ህይወት በልጅነቷ ጨለፈችው። እናቷ አንድ ቀን ያላቸውን ሁሉ ሸጠው ወደ ባህር ዳር ከተማ ይዘዋት ሄዱ። በባህር ዳር ስራ ሞቷ የሚባል ወሬ ሰምተው ነበር። ያኔ ሚሮዳ የአስራ ሁለተኛ ክፍል መልቀቂያ ፈተና ተፈትና ወድቃ ነበር። በመውደቋ የበለጠ ሕይወቷ ጎበዘዘ። ውድቀቷ ወደ ሌላ ውድቀት ወረወራት። ከአዲስ አበባ ባህር ዳር ከተማ እስኪደርሱ ድረስ እናቷ ምንም አላናገሯትም። ወዴት እንደሚሄዱም አላወቀችም ነበር። ከእናቷ ጋር ተጣልተው ነበርና እናቷ ብዙም ስለ ምግባራቸው የሚያስቀና አልነበረም። የበለጠ ባሰባቸው ብስጭት ሲሉ ይህ ስነ ምግባራዊ ቃላትም ይናገሯታል። እኔ ገላይ ሸጬ እስካሁን ድረስ ያስተማርኩሽ እንደቆቂ ነበር አሏት። ባህር ዳር ከደረሱ ከጥቂት ሳምንታት በኋላ ስራ ሞልቷል የተባለው ወሬ ብቻ ሆኖ ነበር ያገኙት። ባልታወቁበት ቦታ ሄደው በአዲስ መልክ ስራ ለመጀመር ነበር ያቀዱት፣ ግን አልተሳካም። ወታደር ተጨናንቃለች። እንደውም የባህር ዳር ሴት በሙሉ ሸረሙት እንኳ ለወታደሩ አይበቃውም ሲባል ጊዜ እስኪደርሱ የቸኮሉላት ባህር ዳርን አንድም ወታደር አላገኙባትም። ተስፋቸው ጫጩ ሞትን እስከ መናፈቅ፣ ራሳቸውን ከሕይወት መስገብ ላይ ለመፋቅ እስከ መመኘት ደረሱ። እኔ ሌላ ምን አወርስሻለሁ? የማውቀው የተማርኩትም ሴተኛ አዳሪነት ነው። ግቢበታ። በቃ ከአሁን በኋላ ከኔ በምን ትሻያለሽ? የተማረ ከወደቀ ካልተማረ በምን ይሻላል? እኔም አንቺም ሌላ እንደሆነ ምንም የለም። አሁን አድገሽ በቃ እኔም ተስፋ ቆርጫለሁ። ደላላው የመጀመሪያ ደንበኛሽ ፈረንጅ እንደሆነ ነግሮኛል። ይህን ሲነግሯት የሚሮዳን ባ በጉንጯ እየፈሰሰ ነበር። የውድቀትን ባ፣ የተስፋ መቁረጥን ባ፣ የፍርሃትን ባ። እናቷ ይህን ተስፋ አስቆራጭ ንግግር የሚናገሯት ከአባይ ወንዝ ድልድይ ላይ ቆመው የውሃውን አወራረድ ቁልቁል እየተመለከቱ ነበር። ያው ደላላው መታይ ፈረንጁን ጥሩ ዋጋ እንዲከፍለሽ ጠይቅ። እኔ ግን ከእንግዲህ አላስቸግርሽ። ፍሬም አምረብኝ ራችን አኖሪ እንዳን እስከጫች ይሄ ድረስ እናቷ አልመስላት አሉ። ስለሚናገሩት የማያስቡ መሆናቸውን ታውቃለች። ምናልባትም የሥራው ጠባይ ይሆናል ብላ ታስብ ነበር። ሲማቱም ጨካኝ ናቸው። እናት አይመስሏትም። በራ የምትጠፋበት ብታገኝ ትሄድ ነበር። ሌላ ምንም አውርስሻለሁ? ምንም ያል ተምረሽ ትለውጭኛለሽ ብዬ ነው። ሰቶድጊ ተስፋዬም አብሮ ወደቀ። ለኔ አትጨነቂ፣ እራስሽን አኑሪ ብለው ከድልድዩ ላይ ወደ ታቻዩና ራሳቸውን ወደ አባይ ወረወሩት። ሚሮዳም ልትወረወር ስትል ደላላው እጇን ይዞ አስቀራት። አባይ ከሚያተለትለው ግንድና ግፋፎ ጋር ይዟቸው ጥርቅ አለ። አባይ ከመሙላቱ የተነሳ ፈረሰኛውን እያሰገረ ነበር።
ድፍርስርሱ አባይን ቁልቁል ከልልዩ ቆማ እያየች ራሷን ልትወረውር ብትታገልም ደላላው ጎትቶ በግዳንቆ ታክሲ ውስጥ ብሎ ይዟት ከነፈ። ደላላው በዛው ምሽት እንባ ሳይደርቅ ለፈረንጁ ሸጣት። ሴትነቷን ሸጠው። ፈረንጁ ብዙ ዶላሮችን መሸጥ አድርጎ ለደላላው ሲሰጠው ደላላው መልሶ አረ ድንቅናት እኮ ጌታው አለ። እሱን ማነግረኛ አለ ፈረንጁ ቀልጠፍ ባለ እንግሊዘኛ። ስለዚህ ዋጋው የሚያስጨምር አጌታው አለ ደላላው በሞተ እንግሊዘኛ። ፈረንጁ ሌላ የዶላር ኖቶች ሲጨምርለት ተቀብሎ ደላላው እየተንጎጀቦጀ ጠፋ። ፈረንጁን ከዛም በፊት ደጋግማ አይታው ታውቃለች። በተከራዩበት ሰፈር ይመጣ ነበር። ከቤታቸው ፊት ለፊት ካለ ጠላ ቤት ተቀምጦ ብዙ ጊዜ ክፍት የሚሆነውን የነሜሮዳን ደሳሳ ቤት እያጠለቀ ይመለከት ነበር። ሜሮዳን በጣም ሲያዝ አንገቷን ተሰብር ነበር። በዚህ በእጁ በወደቀችበት ወቅት ካሁን አሁን ምን ያደርገኝ ይሆን እያለች ስትርድ፣ እርሱ ግን ምንም አይነት የወሲብ ጥቃት ሳያደርስባት ለአንድ ወር ያህል ካቆያት በኋላ ወደ ኬንያ ወሰዳት። ናይሮቢ በሚገኘው ልዩ የሲአይኤ ማሰልጠኛ ጣቢያ ውስጥ ራሷን አገኘችው። መሠረታዊ የስለላ ሥልጠናዎችን ወሰደች። የመሳሪያ አጠቃቀም፣ የሚስጥር አያያዝ፣ የመረጃ አሰባሰብን፣ አለባበስን፣ የማስመሳያ ሥራ አሰራርንና ሌሎችን ብዙ አድካሚ ሥልጠናዎችን ከወሰደች በኋላ መልሶ ወደ ኢትዮጵያ አስገባት። ከፈረንጁ ጋር ግንኙነት ባለው ወታደራዊ ባለስልጣን አማካኝነት በሰሜኑ ጦር ውስጥ ወጠሰሪ ሆና ተቀጠረች። እናቷን እድሜ ልኳን በድህነት ስታማቀቃትና ገዳዋን ስታሸጣት ከኖረችው ሀገር በተቃራኒ ቆመች። ሀገሯን በሰፈረችላት ቁና ተሰፈረቻት። ወታደራዊ ምስጢሮችን በወሲብ ጥም ከተነከፉ ወታደራዊ ባለሥልጣናቷ እጅ እየነጠቀች ለሲአይኤ ስትሰጥ አንዳችም ደንታ የላትም ነበር። ወጥ ቤቷ ሜሮዳ ወጡን ስታማስል የወታደራዊ ባለሥልጣናቷን ምስጢሮችም ለሲአይኤ እያማስለች ነበር። ማንንም የሚያንበረክክ ገለዋ እንኳን ሲወሲብ ጥማት ያቃጠለውን የበረሃ ባለሥልጣን ሁሉን ነገር ትቶ ዓለምን ንቆ የወጣን መናኝም ያማልላል። ወቷንና ቅብጥብጥ ገለዋን የሚያልፍ የለም። ቄስንና ወታደርን ከወሲብ በቀር ሌላ ወጥመድ አይዛቸው ስትል ታስባለች። ማጥመጃዋ ገለዋ ነው። ከዛን ጊዜ ጀምሮ አጥማጇ ሜሮዳ ጨለማ ልብሷ ነው። ቤቷም ጨለምለም ያለ ነው። ከኒውዮርክ ከተማ ውጪ በብዙ የአሜሪካ ከተሞች ኑራለች። ሎስ አንጀለስ፣ ቨርጂኒያ፣ በሲአይኤ ዋና መስሪያ ቤት አቅራቢያ ፊላደልፊያ፣ ኦክላሃማ፣ ዋሽንግተን። ዶክተር ሚራዥ ሕይወቱን በሙሉ ተረኮላታል። ሲባራን ይረሳላት ደስታዋ ነበር፣ ግን አልሆነላትም። አማላይ ገለዋን መመልከት አልቻለም። ለብዙ ዓመታት የእሷ እንዲሆን ለምነዋለች። እሱ ግን እምቢ አላት። እምቢ ሲላት ደግሞ የባሰ እየወደደችው መጣች። እምቢታው የተፈቃሪነት ዋጋውን አናረባት።
እንቢታ የፍቅር ዋጋ ጭማሪ መሆኑ ገባት። ውስጧ ግን ተስፋ ቆርጦ አያውቅም። ዶክተር ሚራጅ ገላውን እየታጠበ ባለበት ሰዓት ሜሮዳ ቁርጥ ውሳኔ አደረገች። ዛሬ ይለየለታል ብላ ሸዋር ቤቱን በርግዳ ስትገባ መለመላውን ነበረች። እሱም መለመላውን እየታጠበ እያለ ተንደርድራ ስትገባ ሀፍረተ ስጋውን በሁለት እጁ ደብቆ መንቼ ምን ነካሽ አላት። በሩን ዘግታ እርቃኗን እየሳቀች ስትጠጋው ደንግጦ እውነተኛ ፈገግታዋ ዮሴፍን ቆሌ ይጠራል። ያ የዞትር ደረቅ ፈገግታዋ የት እንደደረሰ ሊገባው አልቻለም። ችርችም መካሉት ጥርሶቿ መካከል ፍንጭቷ ልዩ የደስታ በር መስሎ ታየው። ገለዋ ለፍቅርም ለምርኮም ለበቀልም የተሳለ መሆኑን አወቀ። ጸጉሯ ባጭሩ እንደ ወንድ የተቆረጠና እንደ ኑክልጥልጥ የሚያንጸባርቅ ሆኖ ውብ ነው። አጭሩ ላዛ ጸጉሯ ቅንብብ ካለው የራስ ቅሏ ጋር ውበት አላብሷታል። አይኖቿ እንደ ዛሬ የወሲብን አድባር ሲጣሩ አይቷቸው አያውቅም። ልቡ እስኪፈርጥ ዳንኪራ እየረገጠ ነው። ጫንጫን መተንፈስ ጀመረ። ትንፋሹ ትጉልል እያለ ካፉ ሲወጣ ሲጋራን እንደ ሳበ ሰው ጭሱ ፊቷን እየገረፈው ነበር። የእሷንም የውስጥ ቃጠሎ የሚያሳብቀው ትንፋሿ እየተንቦለቦለ ከንፈሩን ገረፈው። ሸዋር ቤቱ በሞቀ ትንፋሻቸው የፍልውሃ ክፍል መሰለ። የሚጋረፍ ትንፋሽ፣ የሚለበጥጥ ጉም፣ ቅርድድ እንኮይ ከንፈር። አፏን ከፍታ አፉን ዘጋችው። አድማጮቻችን እየተከታተላችሁ ያላችሁት ከኢሳት ሬዲዮ የሚሰራጭላችሁ ዝግጅት ነው። ሌላ ቋንቋ ምላሱን በምላሷ ቆለፈችው። ሁለቱ እጆቿም አንገቱን ዙረው የፍቅር አዙሪት አዞሩበት። ከግድግዳው ጋር አላጠቀችው። ሁሉም ነገር ከአእምሮ ጠፋበት። ጡቶቿ ደረቱን ወጉት። ቀጭኑ ወገቧ ታጥፎ ሽንጡ ውስጥ ገብቷል። ሲላ ወታደሮች ሊረባረቡብኝ ሲሉ ያስጫልከኝ አይኑ ውስጥ አይኗን ተክላ እናኮ ያስጣልኩሽ የኔን ፍትወት ለማርካት አይደለም። ግድያ ነው ቆንጆ ነፍሴ እየቃተተች ነው። አልችልም አልችልም አልችልም። ዝሙት ነው። አይደለም አይደለም፣ የኔ ቆንጆ ሊሆን አይችልም። ሜሮዳ ወዳልሆነ ነገር ውስጥ እየከተትሽ ነው። አይደለም ሜራ፣ ወደሆነ ነገር ነው፣ ወደ ፍቅር አለችው እየተነፈሰች እየተነፈሰ እየቃተቱ እየቃተተች። ይወደኝ እኮ ነው ሚራሽ፣ እያቆሰልኝ እኮ ነው፣ እያቃጠልኝ ብትክልኝ ይሻለኝ። ፍቅር ሁሌም አንድ ነው። ያለ ፍቅር ወሲብ ደግሞ ታዲያ እኔ ናጠፍቅኝ። እኔ ይህን ያህል እያፈቀርኩ እኔም ይህን ያህል የማፈቅራት አለቻ ሲአራ ምትባል መንፈስ በማለ ውስጥ የለችም። ማለም ውስጥ እየዳከርክ ሲአራ ቅድቅናት። ፍቅር ታዲያ እንዲህ በቀላሉ የሚፋቅ ነገር ነው? በፈቀው እንኳ ስመቅጣጨው አይጠፋም። በቧጥጠው ቧጥጠኛ ደግሞ ሲባራን በፋቅ አንባረቀች። ልክ ድመት እንዳየች አይጥ ሹክ ብሎ ወጣ። ቁርጧን አውቃ የሸዋር ቤትን በር ከውስጥ ወርውራ ዘጋችው። ከውጪ ፈጣን ትንፋሿ ይሰማዋል።
ከቁጭታ በኋላ ከዳኒው ቤት ወጣ። መኝታ ቤቷ ውስጥ አልጋው ላይ ጆዋ ብላ ተኛች። ጨካኝ ደረቅ መነኩሴ በዛው እንቅልፍ ወሰዳት። በነጋታው ጠዋት ካደረበት ሶፋ ላይ ተነስቶ ቁርስ ሰራ። ሚሮዳ አንሶላ ውስጥ ነበረች፣ እስካሁን አልነቃችም። መንቃትም አትፈልግም ይሆናል። ሚራዥ ወደ አልጋዋ ሄዶ ከአልጋው ጫፍ ላይ ተቀመጠና ትዝስ ብሎ አያት። አንሶላ ውስጥ እስከ ውበቷ በጥልቅ እንቅልፍ ውስጥ ሰጥማለች። ክብ ራሷና አጭር ጥቁር ጸጉሯ ከአንሶላ ውጭ ናቸው። ከናፍሯ ትንሽ ሸልቀቅ ብለው ፍንጭቷን ያሳያሉ። ከኋላ ዳንድዋ አንሶላውን ከፍ አድርጎ የተራራ ሰንሰለት አስመስሎታል። ወገቧ ተሰብሮ አልጋ ውስጥ የገባ ይመስል ከተከመረው ዳንድዋ ውስጥ ገብቶ ተኝቷል። የተኛች አትመስልም ታዲያ፣ ፎቶ ለመነሳት የተስተካከለች እንጂ። ሚራሽ በአዲሱ ጊታር ለስለስ ያለ ዜማ እየተጫወተ አነቃት። አይኗን በዝግታ ከፍታ አየችው። ከሙሉ ነጭ ሱፍ ልብሱና ከጊታሩ ጋር በአምላክ ፊት ምስጋና የሚያቀርብ መልአክ መስሎ ታያት። ፈገግ ሲል ነጫጭ ጥርሶቹ ከለበሰው ጥርት ያለ ነጭ ልብስ ጋር ተመሳሰሉባት። በጊታሩ የሚጫወተው ዜማ የፍቅር ዜማ መሆኑን ታውቃለች። የምኒልክ ውስናቸው ሙዚቃ ፍቅር አያረጅም፣ መውደድ አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም። ደግሞ አብሽቃት፣ ይህ ዜማ ለእሱ አይደለም ለሲባራ ነው። አያረጅ መስሎሃል ብሽቅ? ለዚህ ነው የቀሰቀስከኝ? ለሲባራ የምታንቆረቆረውን ዜማ ልታሰማኝ? ነጫጭ ጥርሶቹን ሽልቅቅ አድርጎ ሙዚቃውን ቀጠለ። ፍቅር ምላሹ ንፉግ ነው፣ ዝም ብሎ ፍቅር ነው። ራሷን ነቅንቃ ዝም አለችው። የእኛ ሼክስፒር ደግሞ ስለ ፍቅር ልታስተምረኝ? ሼክስፒር ሲባራን ያውቃታል? አያውቃትም። ፍቅርን እኔ ባየሁ። አድማጮቻችን፣ የተከታተላችሁ ያላችሁት ከሳቱ የሚሰራጭላችሁን ዝግጅት ነው። አላየበትም። እንግሊዞች ጉረኞች ስለሆኑ አካብደውት እንጂ ከሱ በኋላ የተነሱ ደራሲያን ስለሚያሳብድ ፍቅር ጽፈዋል። ብቻ ጉረኞች ቢሆኑም ግን እንግሊዞችን አደንቃቸዋለሁ። የራሳቸውን ሰዎች ያሞካሿቸዋል፣ እያጨበጨቡ ሰዎቻቸውን ያጀግኗቸዋል። እንግሊዝ ታላቅ የምትሆነው በፖለቲከኞቿ ብቻ ሳይሆን በታላላቅ ሰዎቿ መሆኑን ስለሚያውቁ ለወጣቶቿ ሁሉ ገና ምንም ላሰሩት እጃቸው እስኪደማ ያጨበጭቡላቸዋል። ያ ካልሆነማ እንግሊዝ ያለነ ሼክስፒር ምንድን ናት? እኛ ደግሞ በተቃራኒው የእኛ የሆኑትን ሰዎች እናሳድዳቸዋለን። ኢትዮጵያውያን የአድናቆት ችጋራሞች ነን። ሰዎቻችንን በሐሜትና በስድብ እናሸማቅቃቸዋለን።
ወጣቶችን መከበል አይሆንልንም። አዲስ ነገር መከበል አንሻም። አዲስ ሳቤና ሳይንስ ጥላታችን ይመስለናል። ለዚህም ኢትዮጵያውያን እስካሁን ከቅድመ ኦሪጅ ጀምረው በሚፈጩበት በድንጋይ ወፍጮ እየፈጩ ነው። ኢትዮጵያውያን ስለሚያውቁት እንጂ ስለማያውቁት እንዲወራ አይፈልጉም። ይሮዳ ደማ ከብሽ ታውቂያለሽ። እባክሽ አንቺም እንደነሱ አትሁኝብኝ። ሲፓራን እንደምወዳት እንደማፈቅራት ነግሪሽ ዘንድ ሼክስፒር መሆን አይጠበቅብኝም። ፍቅር አያረጅም ሜሮዳ፣ ፍቅር አያረጅም፣ መውደድ አያረጅም። ውበት ቢጠወልግ ሰውነት ቢጃጅም። ቆይ እሺ ቆይ፣ ሞታ ቢሆንስ? እንዲሆነ ልትሞት ነው? ይልቅ ተነሺ ተጣጠቢ፣ ቁርስ ደርሷል። ባሌ ብትሆን ኖሮ እንዴት ያምርብህ ነበር። አንተ መነኩሴ ካልከዋ እመር ብላ ተነስታ ከጀርባው ወጣችበት። እስከ ሳሎኑ አልወረደችም። አዝሏት ጊታሩን እየመታ አንድ ጊዜ ሳሎኑን ዞሮ እስከ ቢያኞ ቤቱ ወሰዳት። ከጆሮው ስር ስማው ወረደች። ዴርቶጋዳ ክፍል 12 በዚህ ተጠናቀቀ። ሳምንት በክፍል 13 እንገናኛለን። ደራሲ ይስማከ ወርቁ፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም፣ አዘጋጅ ተክሌ ደስታም።